ጸጋህ ይብዛልኝ ምረታ ይራቀኝ አማኑኤሎይ ስራ ደነቀኝ ተመስገን ልበል ላቅርብ ምስጋና ባንተ ቸርነት ቁም ያለውና ጸጋ በስቶልኝ ዘምርልሃለሁ በምስጋና እንዴት ሴት ነበረች አጣፋን በየእለቱ የሚጸጸት ባባ ሀጢያት የዘከረ ለኃጢአተኛ ተገዥ ሆነች። ሴት የተለያየ ኃጢአትን የምትሰራ ናት። ዘሙታለች፣ ዋሻለች፣ ታማለች፣ ትሰርቃለች፣ ትገላለች፣ በዓል ትሽራለች፣ ትሰትራለች። በትዕቢት የተሞላች ሴት ናት። ልብሷ በሙላ ኃጢአት ነበር። ነገር ግን የምትሰራውን ኃጢአቷን ሁሉ እየጻፈች ታስቀምጥም ነበር። ከዕለታት አንድ ቀን የጻፈችው ኃጢአቷን ብታየው ስንክሳር አክሎ ተመለከተችው። ስንክሳር ማለት በ365 ቀኖች የሚውል የቅዱሳን ታሪክ ሰብስቦ የያዘ ትልቅ መጽሐፍ ነው። ለዚች ሴትማ ኃጢአቷ ይህንን አክሎ ነበር። እንዳየችው ደነገጠች። ኃጢአቷን ተሸክማ አባት ወዳለበት ወደ አንጾኪያ አባ ባስሊዮስን አገኘችው። አባቴ በዚያ ያለው ኃጢአት ይፋቅልኝ በለኝ አለችው። አባ ባስሊዮስም ይፋቃል አላት። ገልጻ ብታየው ሁሉ ተፍቆ አንዲት ኃጢአቷ ብቻ ቀርታትም አየችው። በጣም ከባድ ኃጢአት ነበረች። ሊሰሯት የምትገብ ሊነግሯት የምታሳፍር ነበረች። አባቴ ይቺሳ አለችው። አባ ባስሊዮስም ይቺን ኃጢአትሽን ማስተሰሪ የሚችል ልጄ ቅዱስ ኤፍሬም ነው፣ ሂደሽ ለእርሱ ንገሩ አላት። አባ ባስሊዮስም ይህን ያላት ኃጢአቷን መፋቅ አቅቶት አይደለም፣ የራሱ ክብር ከሚገለጽ የቅዱስ ኤፍሬም ክብር እንዲገለጽ ፈልጎ ነው። ደግሞም ስትመላለስ ንስሐ እንዲሆናትም ጭምር ነው። እሷም አባ ባስሊዮስ እንዳላት ቅዱስ ኤፍሬም ወዳለበት ወደ ሶርያ ሄደች። ባዶ እግሯ እንቅፋት እየመታት እሾህ እየወጋት እግሯ ሲደማ ልብሷን ቀዳ እየጠመጠመች ተጉዛ ከቅዱስ ኤፍሬም ዘንድ ደረሰች። አባቴ በዚህ ያለው ኃጢአት ሽፋግልኝ በለኝ አለችው። ቅዱስ ኤፍሬም ግን ይህ ለኔ አይቻለኝም አባቴ ለአባ ባስሊዮስ እንጂ አላት። ቅዱስ ኤፍሬም ኃጢአቷን መደምሰስ አቅቶት አይደለም፣ የፈሊጥ ቀኖና ሊሰጣት እንጂ ስትመላለስ ኃጢአቷን ሊቀልላት ነው። ሂደሽ ለአባ ባስሊዮስ ንገሪው እርሱ ይደመስስልሻል አላት። እርሷም አግኝቼ እኮ አይሆንልኝም ወደ አንተ ልኮኛል ሳትል እሺ ብላ መንገድን ስትጀምር እንደገና እንደ ቀድሞ በሕይወት አታገኙም። እንቶ ካህናት ሊቀብሩት ወደ ቤተ ክርስቲያን ይዘውት ሲሄዱ ታገኘዋለች። ሳትጠራጠሪ የተጻፈውን ኃጢአትሽን ከአስክሬኑ ላይ አይዋላት። እሷም እሺ ብላ ሄደች። የቀኑ ሙቀት የሌሊቱ ብርድ እያሰቃያት እንደረሰች እንቶ ካህናት ፍትሕ እየፈቱ ታየች። እግዚአብሔር አገልጋይ ባስሊዮስ ሆይ የባሪያህን ኃጢአት ደምስስልኝ ብላ ከአስክሬን ላይ ጣለችው። አስክሬኑም ድምፅ አውጥቶ ኃጢአትሽ ተደምስሶልሻል አላት። ገልጻ ብታይ ተደምስሶላት። የኢትዮጵያን ትንሣኤ በተመለከተ ያድርግልን፣ ጥሩ ነው። 2015 የሚሆን 2017 ያድርግልን። ግን ሁለት ነገሮች መረሳት የለበትም። የኢትዮጵያ ትንሣኤ ማለት የእኔ እናንተ ንስሐ፣ ከዛ ውጪ እኔ እናንተ ንስሐ ካልገባን መሬቱ አይደለም ኢትዮጵያ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል መሬቱ አይደለም ሰው ነው ኢትዮጵያውያንን ማለቱ ነው። አዳሪ በማደሪያ ይጠራል ይባላል። እና ህዝቡ ንስሐ ሲገባ ልቡን ሲመለስ እሱ ትንሣኤ ሊሆን ይችላል፣ ትንሣኤ ልቡና ሊሆን ይችላል። ከዛ ውጭ ግን እኛ አምፀን በኃጢአታችን እየኖርን የህይወት ለውጥ ሳናደርግ እግዚአብሔር ገና ለገና ይችን ሀገር ቃል ኪዳን ገብቼላታለሁ ብሎ ምንም የሚፈጥረው ትንሣኤ የለም። ይሄ በብዙ አገራት ታሪኮች አይተን፣ ብዙ የተቀደሰባቸው ብዙ ቅዱሳን የፈለቁባቸው እነ ሶርያ ጠፍተዋል። ብዙ ቅዱሳት መካናት እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው መቅደሶች ጠፍተዋል። ለሌሎች ያልተደረገ ለእኛ የሚደረግ አምፀን ማለት ነው። አምፀን ንስሐ ሳንገባ የሚደረግ ምንም አይነት ነገር አለ ማለት ከመጽሐፍ ቅዱስ ጋር መጋጨት ይሆናል። ስለዚህ ኢትዮጵያ ትንሣኤ ሊኖር ይችላሉ? አዎ፣ በ2015 በለው ሊደረግ ይችላል። ያ ግን የሚደረገው እግዚአብሔር ትንሣኤን ቃል ሲገባ በመጽሐፍ ቅዱስ አይተነዋል። ከብሉይ ኪዳን ጀምሮ ለእስራኤል ትንሣኤ ለህዝቡ ትንሣኤ እንደዚህ ለውጥ ይመጣል ብሎ ብዙ ተናግሯል። ግን ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ አለው። ፕሪኮንዲሽን አለው፣ ቅድመ ሁኔታ አለው። እንዲህ ስታረጉ ነው
ግን ህዝቡ አሁን ባለበት ሁኔታ ቀጥሎ ዝም ብሎ አመጾ እንደምንባላው እንደምንናከሰው እየተናከሰን ኢትዮጵያን እግዚአብሔር በግድ ትንሳኤ እንዲኖር አካደረገ ያዳላል ማለት ሊሆን ነው ራሱ ለሱ ካምላካዊ ባህሪው ጋር አይደ ስለዚህ ኢትዮጵያ ትንሳኤ የኛ ንስሐ ነው ሁለተኛው ግን ምድር ላይ ኢትዮጵያን ይሄ ገነታዊ ህይወትን ቃል አይገባም ክርስትና እዚህ ምድር ላይ ሰላም ፍቅር ይኖራል ምናምን ምንም ችግር አይኖርም እንደዚህ ጠጋብ ነው ምናምን ሚል አይነት ትምርት የለውም ክርስትና ክርስቶስ ጨርሶ ትንቢት ተናግሮ ነው ደው ስለዚህ ዘመን የተናገረው ውስጥ ትልቁ ደብረዘይት ተራራ ላይ ነው በደንብ ዘርዝሮ የተናገረው ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ወንድም በወንድሙ ላይ ጨክናል እንደዚህ የሚሏሉ አይደል ማቴዎስ 24 ላይ እዛ ላይ ያለው ዝርዝር ላይ የተገባ በጣም የደስታ ምናልባት ትንሽ ጊዜ እግዚአብሔር የኛ አባቶች ተባሪው ያስቀርም ይላሉ ሁሉ ለመከራ ይሆንም የሆነ ጊዜ ሰላም ይኖራል የረፍት ይኖራል ስለዚህ ያ የረፍት ጊዜ አሁን ሊኖር ሊሆንልን ይችላል እንጂ ግን ምድር ላይ ከዚህ በኋላ ምንም በቃ ርፍ ብላችሁ ትቀጥላላችሁ የሚል ቃል ኪዳን አይገባም ክርስትና የመጨረሻው ዘመን ነው ፍጻሜ ዘመን ላይ ደግሞ ርኩሳት መናፍስት የሚያይሉበት ጭካኔ የሚመዛበት ለዛኛው ዓለም ለምን ነው አሁን እግዚአብሔር ርፍ ቢያረገን እንኳን ይጣላል ሶስት አይነት ስግደት አለ አንደኛ አርንኖ ይባላል አርንኖ ራስን ዝቅ አድርጎ ከወገብ ጎንበስ ማለት ይህ አድንኖ ይባላል ይህም ማሰጋገድ ልክ አሁን እየሰገድኩ እንደማሳያችሁ ተመልከቱት ይህ አሰጋገድ አድንኖ ይባላል ሁለተኛው ያሰጋገድ አይነት አስተብርኮ ይባላል አስተብርኮ ደግሞ በጉልበት ወድቆ ግንባር መሬት ሳይነካ የምንነሳው ስግደት ነው ልክ ተመልከቱ አሁን እንደምሰግደው እዩ ይህ ስግደት አስተብርኮ ይባላል ሶስተኛው ስግደት ሰጊድ ተብሎ የሚታወቀው ይህም ሙሉ በሙሉ በጉልበት ወድቆ በግንባር መሬት ነክቶ የምንነሳው የስግደት አይነት ነው ተመልከቱ ሶስተኛው ስግደት ልክ እንደምሰግደው እዩ ይህ ሰግድ የሚባለው ሶስተኛው ስግደት ነው ስለዚህ በአምስቱ የግዝት በዓላት የማይሰገደው የትኛው ስግደት ነው ስንል አባቶቻችን በመንፈስ ቅዱስ ተመርተው እስከዛሬ ድረስ ያስተማሩን ያስቀመጡልን የምናደርገው ሁሉ የግዝት በዓላት የስቅለት በዓላት ጋር በሚገጥሙበት ጊዜ ልብ በሉ በየአመቱ አይደለም ይሄ ሊያጋጥም የሚችለው በተለያየ አመታት ርቀት ጊዜ ነው በእነዚህ ጊዜዎች የትኛውን ስግደት እንሰግዳለን ሶስቱ ልብ በሉ አንደኛ አድንኖ ራስን ዝቅ ማድረግ ጎንበስ ማድረግ ሁለተኛ አስተብርኮ መንበርከክ በጉልበት ሶስተኛ ሰግድ በግንባር መሬት ነክቶ መመለስ የማይሰገደው ስግደት ሰግድ የተባለው ስግደት ነው ይህ ሰግድ የተባለው ስግደት በግንባር መሬት ማስነካት ነው ከዛ ውጭ ግን ያለው አስተብርኮ ስግደት ወይም ያርንኖ ስግደት በእነዚህ የግዝት በዓላት ቀን ይሰገዳል የግዝት በዓል ቀን ግን ስግደት አይሰገድም የሚባለው ሶስተኛው ስግደት ሰግድ የሚባለው ነው ስለዚህ እነዚህ የአምስቱ የግዝት በዓላት ያውም ከነዛ ውስጥ የተወሰኑት ናቸው የሚገጥሙት ቅዳሜ ሊገጥም አይችልም እሁድ ሊገጥም አይችልም ስለዚህ በእነዚህ ጊዜዎች ውስጥ በአስተብርኮን ሰግዳለን ሰግድ ግን ግዝት ነው ግዝትን መሻር ለማንም ሰው አይቻለም መንፈስ ቅዱስ ይሄንን ወስኗልና እግዚአብሔር